የሆነ ነገር ትለኛለች ኑሮ ተወደደ እንኖራለን ነው ምለው እንጂ ኑሮ ተወደደ ብዬ እኔ ያልቀበላትም ሳም ትዳር ያዘቻው ትዳር ስትስ ግን ልጅ የለኝም ብላ ነው ያዘችው ሁሉ ነገር ሸፍኝ ያዳርኩት ወንድሜ እኔ ነኝ አባቴም እኔን ከመፈለግ ወደ ኋላ አላለም የሚያሳዩ አጥቶ ነው ሲያገኘኝ በጣም አልቅሷል ያቺ ትላንትና ቁስሉን አስታወስኩትና እኔም ካልደበደብኩ አልኩት ከሰማ አንደውን ሳይግባ ነው ምለው እኔ በእና አጣብ እንዳይሞት ከናጻቱ እንዳይሞት ንሳይግባ ነው ምለው እኔ ብዙ አጻፈርቷል ውሸትና ሌብነት አደረጃቸው ልጆቼ ይላቸዋሉ ምክራቸው ምክር ይሄ ነው እና ትንሽዬ የሆነ ከፍ የሚያረገኝ ወይ ባዳሚው ዘመድሙን ባይጨክኑብኝና ትንሽዬ ከፍ ቢያረጉኝ እኔ ነገ ራስ ያድጋለሁ ብዬ ማሰብ አሰላለፍ መልጎ ማለት ነው ለድሮ ባለቤቴ ለልጇ አባክሽ ፍቅር ስጪ ለልጅሽ እኔ ለምስቴ ምን አይነት ባልሆን አለ መሰለ እኔ አንቺ ትብስ አንተ ትብስ እንድል ነው የምፈልገው አንድ ነገርን እንኳን ብትናገረኝ ለዛ ነገር ቦታ አልሰጠውም መነደድም አልፈልግም ምክንያቱም እቤት ውስጥ አይበርዶ አይሞቀውም ነው የሚባለው እሳውን የሆነ ነገር ትለኛለች ኑሮ ተወደደ እንኖራለን ነው የምለው እንጂ ኑሮ ተወደደ ብዬ እኔ አልቀበላትም የሆነ ነገር ተሰበረ ተሰበር ግን ከመሰበር በፊት ተጠንቀቅ ይላታለሁ ከተሰበረ በኋላ እስፈሪሽ እንዲ አርግሽ የሚባለው አማርኛ ነው መድገም አልፈልግም የትላንትና ያበ እንጀራ አባቴን መድገም ስለማልፈልጎ መነጋገር ካለብኝ ከባለቤቴ ጋር እንነጋገራለን ተነጋግረን በንግግር መፍታት ይቻላል የፈለገው ነገርም ቢሆን የፈለገ ነገርም ቢሆን እንጂ እኔ ከሷ ጋር ኃይለ ቃላት ውስጥ ገብቼ እንደ እንጀራ አባቴን ከድሮም የሆነ ማስባት ነገር ነበረች ምን አስባለሁ መሰለ እኔ እንጀራ አባቴ እናቴን እንደዚህ ያደረገ እኔ ባገባውን የሰው ልጅ ባገባ እንደዚህ መጥቼ እንደዚህ አሰቃየዋለሁ አላደርገውም ብዬ ራሴ ነሳምኛለሁ በልጅነቴ ስለዚህ ያችን አልደግምም ለሚያደርጉ ጓደኞቼ ራሱ ይሄ ሳይታረቁልኝ ይከፋኛል ስታረቁልኝ ደስ ይለኛል ግን ይሄ አስኮናኝ እንደሆነ አስረድቼ ብዙ ጊዜ ሰውን አሳርቃለሁ እኔ ምጸልው ምን እንደሆነ ታውቃለህ ምስቴም እንደውን ምንና ጤና ሰጥቷት እኔም እንምድና ጤና ሰጥቶኝ ልጆቼ ራሳቸውን እስከችሉ ድረስ ምንም ፈጣሪ ምን ባረገኝ ደስ ይለኛል ብዬ ምጸልው ይሄንን ነው ምክንያቱ እኔም አንድ ነገር ቦኜ ልጆቼ እንጀራ አባቴ እንዳያዩ ነው ምጸልው አሳም የሆነ ነገር ብትሆን እንጀራ ልጅ እንጀራ እናት እንዲያዩ ስለማልፈልግ ማለት ነው ስለዛ ይሄንን ኔ አገናዝብ የሁሉን ነገር እንዶ ማለት ነው እንደ ባል ማሸነፍ ሳይሆን እንደ ባል ሆኜ እንደምትሸነፈ መኖር ነው ፈልጎ ለልጆቼ ስል እንጂ እንደዛ አይነት ነገር ማድረግ አልፈልግም አነጋገር ካለብን ልጆች ባሉበት እንነጋገራለን እንጂ እንኳን አይደለም ያን አድርገን የሆነ ዝም ብለን ጫን ያለች ወሬ ካወራን ራሱ እማያ ባያ ትጨቃጨቁ ነው የምትለን ትልቋ እንደው ዝም ብለን ራሱ ጭቅጭቅ ያልሆነ ነገር ራሱ እናወራ እንጂ እንደዚህ አይነት ነገር አድርገን እናቅም ማናደርግም ማሳውም የለንም መጀመራ ሳናረግ የሆነ ብሶታኛ ሳንሆን በፊት ተነጋግረን ጨርዘናል የሆነ ነገር እንኳን ብሰማኝ እንድችኝ የሆነ ነገር ብሰማሽ እንድችለሽ ሁሉ ተነጋግረን ጨርዘናል ቀርማ ዝግጅት በርግጥ የፈተና አለ ምን ዙር አለ መሰለ ልክ እንደጀመርኩ አካባቢ በሮችን ግቢ እኔም እንተነ ያሳረርኩት ሊያስረክም ነበርና ቄራ ተከፍቶብናል በመለው ሁሉ ሊያመለክቱ አስቦ ነበር ቄራ ተከፍቶብናል የሰፈር እሱ መነሳት አለበት ሽታ መጣብን ውሾች አጥራችን አፈረሰ እስከሉ ድረስ ደርሶ ነበርና ምንድነው የተውኩት ያቺ ሰፈር ላይ ማሳረዱን የተውኩት እኔ ከኔ ገዛል ባለው ተሄዱ እኔ ጋር አርዶ ሲጋውን በጭን ነበር በመኪናና ያን ነገር አቁመናል ያንቺን ነገር አቆምኩትና ወደ ቆም መሸጥ ጋር ስለመጣሁት ያቺ ደግሞ ወቀሳ እንዳትመጣብኝ ፍሳሽም ወደ ሰዎች እንዳይሄዱብኝ ምንም ወደዛ እንዳይሄዱብኝ በጽዳት ጠብቄ ኖራለሁ አሁን ባለውበት አካባቢ ላይ ምንም ከሁሉም ጋር ፍቅር ወኘ ነው ኖሮና
እዛች አካባቢ ጋር እኔ ከሰው ጋር ስኖር ጥሩ ፊት ነው የምኖረው። ለማንኛም ከማንኛም ጋር እንደው ከሀገር ከተወለድኩት ሀገር በላይ እዛች ሰፈር ጋር ከማንም ጋር ሳልገናኝ አብረን ጠጭም ሳልሆን አብረን ምንም ሳልሆን ሳርቃቸውም ሳልቀርባቸው ምኖራለሁ። በድርም በምን ማብረት ስለምን ኖር ይሄና ላሁን ያለውበት ጫና ያላመጡብኝም ምንም ይያሉኝም አይደለም። እንግዲህ ብዙ ጊዜ እየሰርቻለሁ። ተገናኝተናል ግን ምንም የተፈጠረ ነገር የለም። እሷ ጋር በግንኙነታችን ብቻ እንዴ ከባለቤቴ ጋር ትንሽ ግጭት ነገር አለች እንጂ ልክ እንደመጣች እሷን ወደ አገሯ አገሬን አላቅም ማለች። እሷም እቺ አክስቷም በኔ ምክንያት ስለተጣሉ ዘም ተመልሰ መሄድ ስላልቻለች ወደ አገሯ ነው መግባት ያለባት። ካዘ እንደመጣች አገሬ ጋር አባቴ ጋር መሄድ አለብኝ እናት አባቴ ጋር መሄድ አለብኝ ብላ ነው ወደ እናቴ አባቴ ተደውሎ ነው ተነገረኝ። ሴትዮዋ እሷ ያለችበት ሴትዮዋ እሷ መጣለች ስላለችኝ ተደወለልኝ ተነገረኝ። ሄድኩኝ እንኳን በደህና መጣሽ አልኳት። ምክንያቱ የልጅ እናቴ ነች አይደል? እንኳን በደህና መጣሽ አልኳት። አገሬ ትወስደኛለች አለች። እሺ አደርስሻለሁ። ወስጄ ከቤተሰቦቿ ጋር ከእናቷ ጋር አገናኘኋት እና መጣሁ። ሰው ውጭ ሌላ ምንም አይነት ንግግር የለንም። እኔም አግብቼዋለሁ። ካደረስኳት በኋላ ደግሞ አድርሼ መጣሁ። በአንድ ቀን ሰኞ አድርሼ ማክሰኞ ሮቡላ አሙስ እናቷ ሞተች ተባለ። እናቴ ሞተችብኝ አለች። ሄጄ እናቷን ቀብሬ መጣሁ። ከዛ በኋላ እሷም እዛው እኔም እዚሁ አልደውልላትም አልደውልልኝም። ትዳር ያዘች እሷም ትዳር ያዘች። አዎ ትዳር ስትይዝ ግን ልጅ የለኝም ብላ ነው የያዘችው። ልጁን ካደችው። እንደዚህ አይነት እናትም አለች እና ልጅ የለኝም ብላ ነው የካደችው። እንደውም ይህን እንደሰሙ ምን አሰብኩ መሰለ፣ ልጁን ይዤ ልሂድ እንደ እስከ ቤታቸው ድረስ ነው ያሰብኩት። ይህን ካዲ ዛም በኋላም አሁን ገና የምትወልዳቸው ነው ትክዳለች ብዬ ነው ያሰብኩኝና አሁን ደግሞ ሳስቡ ልጁም አይፈልጋትም። ግን እኔ ልጁን መክረዋለሁ። እናቴ አይደለችም፣ እቺስ እናቴ አይደለችም። አሁን እንግዲህ 17 ዓመት ልጅ ማለት ትልቅ ነውና አሁን እናቴ ብሎ ዞር ብሎ እያያት አይደለም። እኔ ግን እናትህ ነች። 9 ወር በሆድ ተሸክማለች። 2 ዓመት ከአንተ ጋር ተሰቃይታለች። እኔ ሆስፒታል ታምሜ የገባሁትን ሁሉ እያስረዳሁ ነው። ልጆቼን ያሳለፍኩትን ላይፍ ልክ አሁን እንደማወራ አንድ ቀን ሙሉ አውርቼዋለሁ ቤት ላሉት። ይገርማል። አባያት ታውራ ብለን ያለቀሰችው አንድ አነስ ያለቻለች የ4 ዓመት ወደ 5 ዓመት የምትሄደውና የሆነ ሰቆቃ ነገር ሲያወራ አትወድም። ጭንቀት እንትናደዳ እና ታለቅሳለች። በቃ የሆነ ብሶተኛ ነች። እና ልጁን መክረዋለሁ። እናት ተሳስታ እንኳን ድንገት ብደውል እናቴ ብላ በፍቅር ተቀበላት ነው የምለው። አሁኑ ልጁን አስፈላጊም ከሆነ እኔ ቤቷን ስለማቅ በጎን እንኳን ባታናግራትም ከናፈቀች በጎን አይታ ትመጣለ እስክል ድረስ ደረጃ አስባለሁ። እኔ ልጁን እመክረዋለሁ። እኔም መጥቶ ይጠይቀኛል፣ እኔም እጅ ጠይቀዋለሁ። አሁንም የባል መጥቶ ነበረ ትላንትና፣ አንዳንድ ነገር ያስፈልገኛል ምገዛልኝ ብሎ ሲደውሉኝ ሁሉ ነበረ እኔ ጋር እንጂ ለወደፊት እንደውም አጠቃለሁ ወደ እኔ መምጣት ሀሳቡም ራሱ እያለ ይመስለኛል። እና አሁን የ7ኛ ክፍል ተማሪ ነው እሱ። ተመስገን፣ ይህ ራሱ አንድ ተስፋ ነው። እኔ ያልተማርኩም እሱ ይህናል ከተማረ ራሱ ትልቅ ከኔ የተሻለ እንትን መኖር ይችላል የምለው ብዬ ነው የማስበው። ወደፊት ደግሞ ከዚህ በላይ እኔ ሳልማር ይህን አልኖርኩ አይደለ? ደግሞ እኔ ያሳለፍኩትን ልጆች ይሄን ከታች እስከ ላይ ድረስ መክራቸዋለሁ። ያሳለፍኩትን ላይፍ ይሄ ነው። ልጆች ያደራችሁ ነው የምላችሁ። አንደኛም 4ኛ ክፍል ተማሪ ነች። አንደኛው እንግዲህ ዘንድሮ ነው የገባቸው። ልጆቼ እስከ መጨረሻ ድረስ ቆሎ በልቼ ማስተማርና ትልቅ ደረጃ ላይ እንዲደርሱልኝ ነው የምፈልገው። ና እቅዴ ያ ነው። ድርሻ የተሰጠኝ ነበረ።
ድርሻዬ ዝም ብዬ አይደለም ያገኘሁት፣ አንድ አመት ተፋልሜ ነው ያገኘሁት። እኔ ብዙዎቹ ፈተናዎቹ ብዙም ለእኔ ቅርብ ናቸውና እኔም ለፈተናዎቹ ቅርብ ነኝ። ፈተናዎቹን ጎረቤት ፈተናና እኔ ጎረቤቶች ነን። የገዛ ወንድሜ ወንድሜ አይደለም ብሎ ካደኝ ለዛች ለመሬት ብሎ ቲ አረባክ ባክ ወንድሜ እንደዚህ አይደለም ወንድሜ። ንገርማል ከመጀመሪያ ጀምሮ ስዳር ሁሉ ወጭ ሸፍኝ እዚ ቀን ስራ እየሰራው ሳላገባ እኔ ሳላገባ በፊት ብሩ ለሱ ላይ ጨርስኩ ማለት ይችላል። የመጀመሪያውን ራስ መስተዳደር ይችል ነበር፣ እኔ የመጀመሪያው ጋ መኖር እንችል ነበር። ገንዘቤ እንግዲህ የጨረስኩት ለወንድሜ ነበር። ገና ሲደር ሁሉ ነገር ሸፍኝ ያዳርኩት ወንድሜ እኔ ነኝ። መጨረሻ ምን ባረግን ጥሩ ነው? መሬት እኔም አግብቼዋለሁ፣ የሽሮ ያስፈልገኛል፣ እባክ አንድ ማሳ ቆርስልኝ። አሰጠን። ምን ነው እንዴ? አንተ እኮ ከሀገር ከወጣ ቆይታል፣ 15 አመት በላይ ሆኗል። ህርጋ ራስ ያግዳል ነው? እሺ ምን ይሻላል? አታገኝ። እሺ አልኩትና ወደ ክሴር ተካሰስ። ብዙ አመታት ተካሰስን። ባለቤቴ ተወዝ ክትለኝ ብዙ ገንዘብ ጨረስኩኝ። በዛ ምክንያት የሚገርም ነገር ብዙ ገንዘብም ጨርሼዋለሁ። ጨርሼም በፍርድ ቤት ተወሰነልኝ፣ አንድ ክታር አግኝቼዋለሁ። ያችን አንድ ክታር እኔ ብዙም ጨካኝም አይደለሁ፣ እሱ ራሱ ነው የምጠቀሙ መልሶ አንድ አመት 50 ኪሎም ቢወረውርልኝ ከዛ አንድ አመት አለ ይችላል፣ አንድ አመት ጠፍታል ይችላል። እኔ ዞር ብዬ እያየሁ አይደለም። በግጦሽም ከብት የሚያግጦ ግጦሽም እሱ ነው። አንዳንድ የምትታረሱ የምትጠቀሙ እሱ ራሱ ነው። ያችን ሁሉ ረስቸዋለሁ። በተፈጥሮዬ ቂም አልይዝም። በባዳም ሆነ በዘመዱም ሆነ በቤት ውስጥም ሆነ ከምናገር ካለብኝ ትንሽ ሰዓት እናገርና ተዋለሁ እንጂ ቂም የሚባለው ነገር አልይዝም። ያው ያቺ ቦታም አሁን እሱ እጅ ነው ያለችው። ለክቼ ተቀብያለሁ። በሀገር ሽማግሌ በጎረቤት ሽማግሌ አንድ ክታር ተቀብየዋለሁ። እኛ አካባቢ ትንሽ ምን መሰለ እህል አይሆንም፣ ይሄን አል የሚያኩር አይደለም ስለ እሱም ብዙ ልጆች አሉ። በዛች ነው ቤተሰቡን የሚመራው። ያን ለመገናዘብ ትንሽ እስቲ ዛሬ ነገ ይሻል ይሁን እንደምሎ ወደዛው ነው የማደላው። እኔ ዜሮ ወጪ ገንዘብ አገኛለሁ፣ ሳንቲም አገኛለሁ። እሱ ያለው ግን በዛችሁ ብቻ ነው። ወንድሜ የኔ በላይ ታላቄ ነው። ያን አላሰበልኝም። እኔ ግን እችን አላስብለታለሁ። እየጠየቅኩ አይደለም። እንደው የሆነ ጊዜ ላይ አንዴ እንደው ባቅላ አንድ 50 ኪሎ ጥራጥሬ ነገር የሆነች ነገር ዝም ብዬ እንደው ካመጣው ነው እንጂ ይህን አልትኩረት አድርጌ ጠይቄ አላቅም እላለሁ። ካለችው ላይ ራሱ አባቴን እንዴት መሰል አባቴን በጣም እመኘ ነበር። አባቴን ለማግኘት የአባቴ ሀብት ወይን የሆነ ነገር ለማግኘት ሳይሆን ሰው አባቴ ስልቀናሉ እኔ ያ አስቀንቶኝ ነው አባቴን የምፈልገው የነበረው። ና አባቴ የት ነው? አክስቴ አንድ አክስቴ ያለችኝ፣ ሌላ ደግሞ ይሄ ድባባ ቶላ የሚባሉ አለ። እነሱን ነው የምጠይቀው እንጂ ሌላ የምጠይቀው ዘመድ የለኝም ልበል። እነሱን ስጠይቃቸው አለ ግን ያቺ አክስቴ ምን ትለኛለች መሰለ አለ ወደዚህ ወደ ጋጽውን ነው ግን ባላቆም በደንብ ባላቆም ትለኛለች። ገለጻ አላረገችልኝም። እናቴና አባቴ ያገናኘ ሰው አለ፣ እሱም እዛ የእናቴ ሀገር ነው። ግን ይሄ ጦንቃይ ቤት የሆነ እንትን አለ፣ ያም ያመልካል ወይ እናቴም ታካ መልኮ ይሆናል እንዳታሳይ በዝዣለሁ የሚባሉ ነገር አለ። ስለዛ ያ ሰውዬ አባቴን አምቷን እንዳያሳየኝ ተጨንቋ እንዴት አርጎ ቃል አስገብታለች። ስለዛ መሆን ያለበት እሱም ተሸፋፍኖ አባቴ ቢፈልገኝም ባይፈልገኝም ምንም ማድረግ አልቻለም። አገሩን አያውቅም። የእናቴና የአባቴ ፈተና የኔ ቢጤ ነው። እንዴት ብትለኝ እቺ አክስቴ እዚህ 08 ኖር ነበር አድሮና አክስቴ ጋ እህቷ ጋ መታ እህቷ ስል
አብሮ የተወለዱ ሳይሆን በጉድፈቻ ነገር የተገናኙ ነገር ነውና እሱን በደንብ እንትን በየጠለቅ በየባላቆ እዛ ተመጣና ካንዱ ጋር እንደዚህ ዝም ብለ ድንገታዊ ነገር የተከሰስኩትነና አባቴም እዛ ድንገት መጥቶ 08 09 አካባቢ ይኖር ነበርና እሱ በቀን ስራ ቃንጫ ፋብሪካ አካባቢ ሰራ ነበር አለ ያኔ ትንሽ ጊዜ ውስጥ አፍሮ ኖሮ ትንሽ ጊዜ ውስጥ እኔ ተከሰትኩት ይዘኝ ሄደ እዛ አባቴም እኔን ከመፈለግ ወደ ኋላ አላለም የሚያሳዩ አጥቶ ነው ሲያገኘኝ በጣም አልቅሷል በጣም አዝኗል አንድ አመት አብረን ኖረናል አውቄ አንድ አመት አብረን ኖረን ነው የሞተውና እና በጣም ለልጅ ቦታ ያለው ሰው ነው ካገኘሁት በኋላ እንግዲህ ከሌላም ወልዷል እሱ ከሌላ ወለደው ታምሮ ጥልቅ ስራ ያዘ ሰው ነው ባንክ ቤት ነው የሚሰራው ኮንዶሚኒየም ደርሶታል ገላን ቦታ አለው የአባቱ እኔን ስለማላቆ በሰዓቱ አላቆም ሰው አለው አባቴ ያገኘውበት መንገድ የኔ እህት የእንጀራ አባቴ ልጅ የአባቴን ግቢ ሄደ ተከራያለች እናቴና አባቴን ያገናኘ ሰውዬ ደግሞ እቺ ልጅ እኮ የባለቤት ልጅ ነች የዚች ልጅ ታላቅ ያንተ ልጅ ነው ይልና ሁለቱን ያገናኛቸዋል እቺ እህቴ ደግሞ አኔን ከየትም ከየትም ትፈልገኝና ከአባቴ ጋር ታገናኘኛለች አኔና አባቴ ተገናኘን አላመንኩም የእናቴ ፎቶ ይዤው ነበር የእናቴ ፎቶና ጓደኛ አብሮ የተነሱትን ይዤው 09 ይርኩኝ አባቴ እንዶም አንማንም እንትሳይል ከነዚህ ሁለት ፎቶዎች ባለቤት የትኛ ነች ይሄን ጥያቄ ነው የጠየቅኩት እቺ ነች አለና አለቀሰ ተቃቀመ ተለቀቀስ አባቴን አገኘው ብላለው 2007 እና 2007 እሱን አግኝቼ እኔ ከሱ ጋር እያወራው ያለ ባለቤቴ ደሞ ምጥዝዋት አለቤት እና አድላው ተባለችና ይላለው ድንገታይ ነው ያለኝ ጠበቃ አድርጌ ለመጠየቅም ሐሳቡም አልነበረኝም ባለው አንድ አመት አፍረን በኖር ነው ሰዓት ግን ከናን ተሳን ህፃን ትንሽ ህፃን አርጎ ነው የሚንከባከበኝ በቃ ስስት እንደውም የተወለደ አባት ሀገር ደጋጽው ነበርና ልጄ ሌሎቹን ከዛናቸው ምናቸውን አጥቤ አሳድቄ ያለው አንተን አላዛደኩም ቦታ አለውና ጋጽው ነካቢ ገርበቁራቻ ገባ ብሎ ወደ አቦቴ ውስጥ ቦታ አለው ሌሎቹን አሳድቄ ያለው አንተን አላሳደኩም የተጎዳብኝ አንተ ነውና ና ያለኝን ንብረት ላሳያለኝ 2008 አካባቢ ማለት ነው ነዲን ከተነው ሞቶ ግን እንኳን ያገኘው ና ቦታ ይላሳያለኝና ይዞኝ ሄዶ እርሻ ቦታውንም ጎረቤቱንም ዘመዳ ዘመዱ እዛ ያለውን አካባቢ እንግዲህ አብረ ያለደከውን ዘመድ ዘመዴ ነው አትልምና አይቼ ወይዬ እንደ ህፃን እንደዚህ ሲንከባከበኝ ዋለ አንድ አመታት ውስጥ የተመላለሰም ይጠይቀኝ ነበር በፊት ይሄን ነበር ተልቆን እዚህ ያለውን ነበር የሚጠይቀው ካስቶ ተደብቆ በአመት ውስጥ ጤፉንም ምኑንም ይዞልኝ ይመጣል ተደብቆ አልመጣም ብሎ መጥቶ አልቆ እዚህ ሳይ አልመጣው ማለት ይሄኛው ተደብቆ እኔን እንትን ለማለት ልጄ እኔ በትንሽ ጊዜ ውስጥ ነው መሬቱን ሰጥቶኛል የሆነች መሬት እቺ ላንተ ነች መዳበራ ላክ ካሁን በኋላ የምሸመታ የምን ይህል መግዛት ምናምን ነገር እያለኝ ድንገታዊ ሞት ሞተና እቺ ድንገታዊ ሞት እንግዲህ ምንም ከፈጣሪ የመጣው ነገር ምንም አይደረግም እሁድ እመጣለሁ እያለኝ ሮብ ለቀብርና ተባልኩኝ እንዴት እንደሞተ እንም ግራ ውስብስብ ወጣበት ሰዓት ጽኔ ሞተ ታሞ ነው የተባለው እንግዲህ እኔ ተመታመሙንም አልሰማንም ሞቷል ብቻ ነው የሰማነው እዚህ ወንድሜ ደወለልኝ ሄርን ቀበርን መጣን ከዛ ሆዲ አይደለም ስለዛ አካባቢ ያለው መሬት መከራከርና ስለ መሬት መጠየቅ ጀረናታችን አሁን እሱ ስር ያለችው ነው መሬታችን ድርሻችሁ ነው ሳጁ ብለናለች ድርሻችሁ ለሳውቃችሁ አለች ይሄ ቢወስድም ባይወስድም ይወንድም ያለው ነው እሱ ምንም አይደለችም እዛ ጋር ከዛ የምትመጣው እኔ ግን የለኝም ቦስቶ ለኔ ተቀመኛል ከ
ግን ከኔ በታች ያሉ ልጆች አሉ። ከኔ በታች ትናንሽ ልጆች አሉ። ስለ እኔ እንኳን እዚህ ሮጬ እንደፈለኩ የሆነ ነገር ማግኘት ይችላል። አዲስ አበባ ላይ ያው ባለው በተካባቢ ከሰው ጋር ተዋወቃለሁ። ራቤን አላድርም። እዛ ጋር ያሉት ግን ምን ይገጥማቸዋል መሰለ? ያንን ትላንትና የገጠመኝ ነገር ስለሚገጥማቸው ባይለውጣቸውም እነሱ ራሳቸው እዛው ይጠቀሙ ብዬ ተውኩት። ምክንያቱም እዚህ እናቴን ራሱ እየተጠቀምኩ አይደለም እነሱን ራሳቸውን የቻሉ የአራት አመት የሶስት አመት የአስር አመት ልጆች መንጋጋ መውሰድ ማለት እኔ ለኔ አይጠቅመኝም ብዬ ተውኩት እላለሁ። ከአባቴ ልጆች ጋር ምን መሰለ፣ አንዳንድ ጊዜ አብረካ ካላደግ ብዙም ፍቅር አይኖርም። እነሱ ይደውሉልኛል፣ እኔናልም አሳውሽም ይደውላቸው የለም። እነሱ ግን ይደውሉልኛል። አሁን ሁለቱ አሁን አባቴ ጎበዝ ነው፣ በጣም ጎበዝ ነው፣ ያስተምራቸዋል። አሁን አንደኛው አምና 12ኛ ተማሪ ነበረ ወደቀ፣ አንዱም ዘንድሮ 12ኛ ነበረ ወድቋል። ያው ዞሮ ዞሮ ተምሯል ለባለ ይሄኛው ተምሮ ስራ ይዟል። ጎበዝ በራሱም ጭምር ጥረትም ብጣራ እንትን ብለም ስራ ይዟል ለቱ ይሄኛው። ሌሎቹ ግን ተምሮ ያው የተወሰነ እንትን ላይ ደርሷል። የተማረ ወርቆ አይወርቅም ብሎ ነገር አለና እነሱ ይጠይቁኛል። እኔ ብዙም ሩጬ ኑሮ ላይ ነች። ከነሱ ጋር ተገናኝቼ አላቅም። ለምን መሰለ ያልተገናኘሁት፣ አንድ የሆነ ጊዜ ትንሽ ራስ እንደመቻል ስል ጊዜ ወደዚህ ወደ አቃቂ አካባቢ ተገናኘንና ወደ ግጭት ውስጥ ገብተን ነበረ። ትንሽ ያች የትላንትናን ቁስል አስታወስኩትና እኔም ካልደበደብኩ አልኩት። ያችን ነገር ነገራቸው መሰለኝ። ልጆቹ የኔ የታናሽ ማለ የታናሽ የታናሽ አንድ ሴት አለች። ከእነሱ መጨረሻም አንድ ወንድም አለ። አንድ ሴት ጠፍታ የቀራችም አለች። በጣም ተዛዝነኝ እሷ ነች። እና ምጠያየቆ ልጆች የሉም። ሌሎቹን እንኳን እሺ ይሁን እና አንድ ከሁላቸው የምታዛዝኝ ሌሎች በህይወት አሉ ሲባል ሰማለሁ። ጠፍታ ቀራች የምትባለው ትንሽ ታዛዝነኛለች። የቤት ስራ እየሆናብኝ ነው። እና ማብራት ቦጋላ ገብሬ ትባላለች። የተወለደች ኮይቲ የሚባለው ሰፈር ላይ ነው። አደሬ ጎርድማ ውስጥ ማለት ነው። ቀበሌ አደሬ ጎርድማ ነው የምትባለው። ከጠፋች ቆይታለች። እናታችን እንደሞተች እሱ እዚህ ሰው ቤት አስገብቶ አጎቱ ቤት አስገብቶ ነው ነው የሚባለው። እዚህ ሳሪስ አካባቢ ይሁን የሆነ ብቻ ሰው ቤት አስቀጥሮ ከዛ ነው የጠፋችው ነው የተባለው። ና ሌሎቹን እንኳን በመሀል እናቴ እንደሞተች አግኝቻቸዋለሁ። እሷን ብቻ በጭራሽ ያላየዋት እሷ ነች። እና ማብራት እናታችን ስንቄ መልካ ትባላለች። አባቷ ቦጋላ ገብሬ ይባላል። ግን በጣም ከሚያዛዝነኝ ሁሉ የእሷ ህይወት ጠፍታ መቅረቷ ወይንስ በህይወት ኑሯቱን ሞታቱን፣ እሱን ብቻ ግልጽ ያልሆነልኝ ነገር እሱ ነው የተወሳሰበብኝ እላለሁ። እህቷን አንድ ጊዜ አግኝቼ ለምን አንፈልጋትም ስንለው እህቷም ዝም አለች። አንድ የመጨረሻችን ደግሞ እስካሁንም አባቱ ነው ላቡን የሚበላ ግብርና አስገብጦ አሁንም ያ የድሮ ስታይል ላይ ነው ያለው። አሁንም የተቀየረ ነገር የለም። ፈተና ቢያንስ አሁንም ሰውዬ መቼም የዘሩን ነው የሚያጭዱት አይደለ? ተመችቶት አይደለም የሚኖረው። ግፉ አለ፣ የእኛም ግፍ አለ፣ የእናታችንም ግፍ አለ። አሁን ሰቀቀን ውስጥ ነው ያለው ሰውየው። ድሮ እሱ ሴቶቹን የሚያዘው፣ አሁን ሴት ነው እሱን የሚያዘው። የአባቱን መሬት ለሴት ሸንችኖ ጨርሷል። ዛሬ ያገባል፣ ይፈታል፣ መሬቱን ተካፍሎ ትሄዳሉ። ነገ ያገባል፣ ይፈታል፣ መሬቱን ተካፍሎ ትሄዳሉ። ዜሮ ሆኗል። አሁን ዜሮ ሆኖ እንደለመደ አንዷ ጋር ሄዶ ይገባል፣ ታባርራለች፣
ሽማግሌ ይዞ ሄዶ ይታረቃል። እንደዚህ አይነት ኑሮ ነው ምኖሮ። ምክንያቱ ምን ደረሰው መሰለህ? ሰውዬ የናቴ እኔ ሳልሞት ያዩት ለሱ ሶቆቃ ይሄ ነው። ትላንትና እናቴ ያየችው እሱ በማያቱ ለሱ እንንጃ ካም በኋላ አየም አላየም ትምርት ሆናል በያላስም በእንም ሄደ ሰው ስለሆነ ግን አሁን ያሷ ያየችው እሱ በተገላብጦሽ ያየ ነው ላልሆነ እና ባዮ ምንም አልሎ ማን ይሄ ሰው ይበርግጥ አለማወቅ ነው ብዬ ነው ወስዶ ትላንትና አለማወቅ እሱ ለመደብደባስ በያለው አይደለ ስታት ነው ተሳስቻለሁ እኔ ሱን ግን አሁን ትቻለሁ ረስቻለሁ ምንም አልሎ ግን አሁንም እግዚአብሔር እንደው ልቦና እሱ ነው ማለት እሱ ሰውየውን እንደገር ፈልጎ ነገር ከሰማ እንደው ንሳይግባ ነው ማለት ነው እና ጣጥ እንዳይሞት ከና አጻቱ እንዳይሞት ንሳይግባ ነው ማለት ነው ብዙ አጻ ሰርቷል። እኔ አላለክስም ማልቀስ አላለክስም እኔ አይደለም ለኑሮ ዘመድ ሞተው ብዙ አላለክስምና የሆነ ነገር ውስጥ በርትቼ የሆነ ነገር ወደ ሆነ ነገር ማለፍ ነው ፈልጎ እንጂ ማልቀስም ማገኘው ነገር ስለሌለ ማልቀስ አላምንም። ለወደፊትም እቅዴ ሰርቼ ለመለወጥ እንጂ እዚህ ቁጭ ብዬ አልቅሼ በሚለው ነገር አላምንም ማልቀስም አልፈልግም። ስለ ነገ ሌላ አዲስ ቀን አለ ብዬ ነው ማስበው። እግዚአብሔር ካለ ነገ አዲስ ነገር አለ ብዬ አስባለሁ እንጂ አላለቅስም። ስኖር ከዚች ምድር ላይ ከማንም ጋር ተግባብቼ መኖር ፈልጋለሁ። ካለኝ ተካፍዬ ከማንም ጋር መብላት ወዳለሁ። ማንንም እንደሆነ የሚገርም ነገር ጭካኔ የሚሎ ነገር አልሰጠኝም። ሰው ግን ጨክን ይለኛል እኔ ጭካኔ አልሰጠኝም። ያን እንደዚህ ነገር እኔ መችኝ ከፍድር ጋር የተያዘ የገጠመኝ ነገር አለ። አንድ ነገር ምን ሆነ መሰለ አንድ ጊዜ እንዴ ኮብል እየሰራን አንድ ጓደኛ ያለ በጣም ነው ሞዶና በጣም ነው በጣም ለሱ ቦታ አለኝ ከምሴ ጋር እየሰራን እሱ ቤት ቁጭ ብሎ እኛ ቤት ፊልም ተከራይቶ እኛ ቤት እንደፈለገ ፊልም ቲቪ ላይ አፍጦ ይውላል። እኛ ሰርተን እንደፈለግን እንደ ታላቅ ልጃችን ምን ቀልቦሱን ለሱ የፍቅር ያክል ማለት ነው። እና በጣም ነው እንወደውና ባለቤቱን በጣም ነው የምትወደው። ተስፋ ይባላልና ወደ ደዚህ ወደ አዳማ የአዳማ ልጅና እዚህ ወደ አርሲ አካባቢ ነው ሆነም አሉና እስከ ሀገር ቤት ድረስ ወስጄ ሀገሬን ያሳየሁት ልጅ ነው። የሚገርም ነገርና ብር ሰጥቼው 10000 ብር እንግዲህ አስባል ከአካውንት አውጥቼ ከአካውንት አጥቼ ሰጥቼው ያ ልጅ አገሩ ደርሶ ተቀየረብኝ። እናት እንዴት ሆነስ ክለኝ ደርሶብኛልና እሱም ልቦና ስጥላለሁ። እኔ በዛች ብር ትንሽ ከባለቤቴ ጋር ተጋጭቻለሁ። ግጭትም ማያቀን ያን ልጅ አልወለድንም። አውቀ ወደ ጎን እየቆጠብኩ ነው በመሎ ተጣልተን እስከ መለያየት ደርሰናል ከባለቤቴ ጋር። እንደምንም አስረድቼ ታርቀን ያው እስከዛሬ ኖረናል። ብሮም ቀራች እኛም ተላይተን ቢያንስ ተወሰነ ጊዜ ተላይተን ቆይተናል ላለውና መጨረሻ ግን ያው እኛ ታረን ልጁን ጠፍቶ ቀራ ብሩን በልቷት ላለው ሰው ተቀብሎኛ አይመልስልኝም ይድል ጉዳዩን እኔ አላቀኝ። እኔ ግን ብድር አላገኘም። አሁን ይገርማል በቅርብ ጊዜ እንኳን ብዙ ሰው የሆነ ገጠመኝ አግኝቼው የሆነ ብድር ጠይቄ ነበር። ምን ገጠመው ብትለኝ ሆነ ከችግር አንጻር ውርጉዝ ለምርጉዝ ፈረንጅ ለማገኘውና ብራን ሶኛል ብዬ ስንት ቤት ገባው መሰለ 3 ቤት ገባው 3ቱም ይሻሉኝ መጨረሻ ጋር ስጠይቃቸው 3ቱም ይባሉኝ። አስባል እና እንዲህ አይነት ነገር አለ። እኔ ከግንባሬ ነው እንስ ከግሬ ነው ብለው ደረጃት ግን እና ህይወት እስከዚህ ያህል ነውና እኔ ብዙ ጊዜ ድሌ ዛጋ ትንሽ ታከራክረኛለች። ሰው ረዳዳል አንዱ አንዱን ከደህነት ያውጣል። አምሳሌ እኔ ዮና በዚች በአሁን ባለው ላይ ዮና ትንሽ ይችላል ከፍ ቢያረገኝ
ነገራት ይወጣሉ። ግን ያቺ ነው ከፍ የሚያረገኝ አጣው። ብዙ ጊዜ አንድ ወንድሜ እንኳን ያለው አለኝና አባክ ለኔ እኮ ከዚች ድርነት ለመውጣት እኮ 100 ሺህ ብር ትበቃኛለች። አሁን እኔ 100 ሺህ ብር አለኝ። 100 ሺህ ብር እኮ ብጨመርልኝ እቺ 100 ሺህ ብር ትርፍ ትርፍ አለ ቤት ይሆናችብኝ ነው። 100 ሺህ ብር ባገኘው ደሞ ያቺ 100 ሺህ ብር እኮ ነው ዛሬ የዛሬ ወር እኮ 200 ሺህ ብር ትሆናለች። ባለው አሁን ባለው ላይ አሁን ስራ ዘርፎ መጥቶልኛል። ግን አቅሟጥ እምረዳኝም ለነጌ የሚያበድረኝን እንኳን አጣውኝ ላለሁ ለነጌ ይሄን አለኝ። ግን እኔ ደግሞ ያለችኝ ዛሬ እስቲ እዚህ ጋር እቺና ከልከክ ሰው ያለብኝ ያየብኝ ይመስለኛል። ኪሴ ውስጥ ካለ የለኝ ማለት አልኩ። ይሄ ተፈጥሮዬ ነው። ምክንያቱ ያዩብኝ ነገር ይመስለኛል። እሺ የሆነ ቦታ አለው ትደውልኛል። የሆነ ቦታ ብቻ ሰው ውሸት ይሆነዋል። ሳርስ ሆኖ አበው ጋርመንት ነኝ ይላል ይችላል። ጋርመንት ሆኖ ሳርስ ነኝ ይል ይችላል። ከጎኔ ያየኝ ስለሚመስለኝ ያን ነገርም አልወደውም። ውሸት ይገርማል። እኔ ቤቴ ውስጥ ባለቤቴም ውሸት አትወድም፣ እኔም ውሸት አልወድም። ውሸት አይመቸንም። ልጆቼም መክሮ ውሸታችን ውሸትና ሌብነት አደራችሁ ልጆቼ እላችኋለሁ። መክራቸው ምክር ይሄ ነው። እና ትንሽዬ የሆነ ከፍ የሚያረገኝ ወይም ባዳሚው ዘመድሙን ባይጨክኑብኝና ትንሽዬ ከፍ ቢያረጉኝ እኔ ነገ ራሴ አድጋለሁ ብዬ ማሰብ አንዳንዴ ማማራለሁ፣ አንዳንዴ ማላማርረው። እንዴት አንዳንዴ ታማራለህ አንዳንዴ ማታማርረው ላይ አንዴ ከዛም ተነስቼው እዚህ ደርሼዋለሁ ላለው አንድም ደግሞ ሰው ለምን ጨክንብኛለሁ የሚለው ደግሞ አማረኛል። ምሳሌ ይወላውን ሰው ከሰው ነው አቅሙ ካጣው አንድ ሰው አንድ ለምን ፈልጋለሁ መሰለ ከሰው ገንዘብ ብቻ ሳይሆን ሐሳብ ፈልጋለሁ። የሆነ ሐሳብ ከኔ በላይ ወደ እድገት የሚመራኝና ሐሳብ የሚቀይረኝ ሰው ባገኝላለሁ። አንዳንድ ጊዜ ማንን ላማክሮ የሆነ ሐሳብ አለ፣ ብዙ ሐሳቦች አሉ። ከኔ በላይ ብዙዎች ምሮች ሐሳብ ማሰብ የሚችሉት አሉ። በምን መልክ እዚህ ድህነት መውጣት ትችላለ እምለኝ ሰው እፈልጋለሁ። ገንዘብ ብቻ አይደለም ሐሳብም ግዴታ። ገንዘብ ብቻ ተሰጥቶክ ሐሳብ ካልሰጠ ገንዘቡንም አባክኛ ሊጨርሶ ይችላል። ግን ትልቁ ነገር ከገንዘብ በፊት ሰው ሐሳብ ያስፈልገዋል፣ እቅዱ ያስፈልገዋል። አኔ እቅዱ አለኝ፣ ገንዘቡ ጠፋ። ሁለታችንም ታይተናል። የዛሬ ይሻላል። እንዴት ብትለኝ ትላንትና ከእጅ ወደ አፍ ይኖር ነበረ፣ ዛሬ ከቤት እንጀራ ቆርሶ መብላት ጀምሯል። ልዩነቱ እዚህ ጋርም ሊሆን ይችላል። ሁለተኛ ደግሞ ትላንትና ስንታየው ብቸኛ ነበረ፣ አሁን ግራ ጎኑ ልጆች በልጆች ሆነዋል። ሌላ ሀብት ብጠፋ ትልቁ ሀብቴ አሁን ልጆቼ ናቸው። ስለዛ ዛሬ ይሻላል ብዬ ነው ማስበው እኔ እንጂ ትላንትናን አላስበውም። ዛሬ ይሄን አሰብኩ አይደለ፣ ነገ ደግሞ ከዚህ በላይ አስባለሁ። ህይወት ትቀጥላለች። ስለዛ እኔ ለወደፊት መቀጠል ነው ማስበው እንጂ ያለፈውን ልቦና ስጦ እያልኩ አልፋለሁ። ያቺ የትላንትናን የሚያጠነጥነው ካለ ከቻልኩኝ ለመምከር ሞክራለሁ። ማሰብ ከቻሉ የኔ ከኔ ህይወት ብዙ ነገር መማር ይችላሉ። ምክንያቱም አሁን ገጠር ላይ ወይም ደግሞ ጓደኞቼ ሆኖ ግማሹ ከኔ በታች ተስፋ ይቆርጡ ሊኖሩ ይችላሉ። እነዛ ተስፋ የቆረጡት ተስፋ አለመቁረጥ ማሰብ ነው። በቃ ነገ ሌላ ቀን ነው ብለህ ማሰብ ነው። ነገ ሌላ ቀን ነው ካልኩኝ ነገ ሌላ ቀን ነው። በቃ አለቀ። ዴታ
ዛሬ አፍታም መሆን አልፈልግም እኔ ነገንም አስባዋለሁ ፈጣሪ ካለ ግን ጤና ይስጠኝ ለዋለሁ ከማንም በላይ ጤና ነው እኔ አንድ አመታት ውስጥ ያለሁት ፈተና ስላየሁኝ ያማለላካ ብዬ ስለማስቡ ነገን ነው ማስቡ ጤና ይስጠኝ ነገ ይደርስበታለሁ እቅዴን ዞሮ ዞሮ ይሄ ለማያውቀው ትምህርት እንዲሆን ነው አይደለ? እኔ ትላንትና ህይወት ላይ ይሄን ህይወት አሳልፍ ያለው ይሄ ውጣ ውረድ ውስጥ አሳልፍ ያለው ለምን? በእናቴ ድክመት ነው። ሌላ ድክመት እኮ ኖሮብኝ አይደለም። አሁን ለምሳሌ እኔ እንጀራ አባት ብሆን በዛ ቦታ ላይ ቢሆን ብዬ ማሰብ አለብኝ። ያውኑ ወላጅ በርግጥ አዲስ አበባ ያና ያቆ ገጠር ገጠር ላይ ነው ያለው እቺ ነገር ወይን ከችግር አንጻር ሊሆን ይችላል ወይን በማለማወቅ ሊሆን ይችላል እና ያ ስለሆነ ነው እንጂ አደራን ምሎ እኔ ቢሆን እናትም ሆነ አባትም ቢያከናስቡ ይሄን የሚያመጣ ምንድን ነው በህይወት ይያሉ ፍቺ በህይወት ይያሉ ፍቺ ነው ይሄን ጣውረድ በልጅ ላይ የሚያመጣው ያ ባይኖር ሁሉም ተቻችሎ ቢኖር ልጅ ላይ ተጽዕኖ አይደርስ ገነም ወልደው ትውልድ ላይ አይደርስም በያስባለው ያ ግንዛቤ ቢኖር ያ ግንዛቤ ካለው ግን ነገም እንደኔ አይነት ደካማ ይኖራል የሆነ ቦታ ሄዶ መፍቴን ተናግሮ ማስፈጽምበት እንተ ናይምሮም እንደካበት አንድ ተስፋ ቆራጭም ይኖር ይችላል እኔ አሁን ጠንካራ ሆኜ ሊሆን ይችላል እዚህ ውስጥ የገባሁት አንዳንዶች ደግሞ ራሱን እስከ ማጥፋት ሊደርስ ይችላል በዚህ ንዴት ያ ያንሳስቦ እኔ በዚህን ሰዓት ላይ ራሴን አደንቃለሁ ያችን ያሳለፍኩትም ሳይሆን ደግሞ አሁን ተመስገን እላለሁ ዞሮ ዞሮ ምን መሰለ ያችን እቺን ነገር የሚያመጣው ወይን የኔ ድክመት ሊሆን ይችላል ወይን የምስቴ ድክመት ሊሆን ይችላል ያ ደካማነቱን ጎኑን አንድ ወልጥ መገኘት አለበት ወይን እኔ ወይምስቴ ያ ከሆነ ግን ያ ውስጥ አይገባም ልጅም ተጽዕኖ ውስጥ አይገባም እኛም አይሆን ነገር ውስጥም አንገባም አረ እንሜ መቀጠፍም አይኖርም እናቴ እኮ አላይን ምን ሞተች ማለት ይችላልና 40 አመት በዛን ሰዓት 40 አመት ቢሆናት ነው የሞተች ለምን ዱላ ፍቆቃም ብዙ ነገሮች ስላሉ ማለት ነው ኑሮት ፍቅር ካለ ቢለብሶ ቢረክቶ ምን ትርጉም የለውም ስለዚህ እኔ ማስተላለፍ የምፈልገው ማለት ነው ለድሮ ባለቤቴ ለልጇ አባክሽ ፍቅር ስጪ ለልጅሽ ባለቤቴ እኔ ይመጀመራ ገና ሳላገባት ስለነገርኳት ከመጀመራም ጀምራ አምጣ ነው ትለኝ እንጂ የልጅ እዛ ይሁን አትለኝ ይምጣ እዚህ ያሉ እኛ እዛ ጋር መሯቀቱን በምን እናቃለን እዛ ጋር መብላቱና ለመብላቱን በምን እናቃለን እኛ ጋር ከሆነ እንደዚህም ለፍሶትን ልብሱ ከላው ላይ ይለቅ አይለቅ በምን አውቀንም እንገዛላት እዚህ ይምጣና ልጆቼ ይበሉትን ይበላል ልጆቼ የሚደረገውን ይደረጋል ይሄ ልጅ ለምን አታመጣም ነው እንትለኝ ስለዚህ አሁን ልጁ ለመምጣት ብዙም ይሄናል እስካሁን ፍላጎት አልነበረም አሁን ግን ብዙ ትንሽ ወደዚህ እየቀረበ ነው ያለውላለሁ እና እሷ ምን ችግር የለባት እንጂ በጣም አርግለት እንትላለች አሁን ቤትም ሆነ ለዚህ ልጅ ወደ ነገር አርግለት ትለኛለች እንጂ ፊቷ ላይ እስካሁን ድረስ የተለየ ነገር አንብቤም እችም አላውቅም ድረስ ስለሰጣችሁኝ በጣም አመሰግናለሁ